سلام سلام ودي فانوس تي بيت سوتش انديت ناتشو انا يالو اغزابير مسكن انغدي زاري بالفو نغرياتو نبر يبغونت سرا يا دغن سراوچن ابرا نسرالن بياتو نبره بزي مساراتم عند اهتاچن ولته حنا تقوالالچ لتتشكرو ادرسلني بلان غنزب ساتانيالچ لذي بنغرتي مساراتم لاغوتوان لماسفصم الرادات درجتوچ አሉنا بغوسرا يمزرو درجتوچ አሉ እነሱን ትክክለኛ ረዳታ የሚፈልግ ሰው ያገናኙኛል ብዬ ደውዬላቸው ነበር አገናኝተውኛል ትላንትናም ሂጄ ትግረኛዋን አግኝቻት ነበር እና እኔ ሰዎችን ስረዳ ምንድነው እኔ ደስ ያለኝን ሳይሆን ማደርግላቸው ትግረኛ አለ ከተባለ ትግረኛውን ባካል ሂጄ ካናገርኩ በኋላ እነሱ እንደ ትግራቸው አስፈላጊ በሆነ መንገድ ነው የምናገዛቸውና እሷ የሚያስፈልጋት ነገር ምንድነው ብዬ ስጠይቃት ገንዘብ ያስፈልገኛል ብላኝ ነበር ስለዚህ ምንድነው እናረጋው ገንዘብ ነው ምንሰጣት አብራችሁ ይቆዩ መልካም ቆይታ ሰላም ለዚህ ቤት እንዴት ናችሁ ሰላም ናችሁ ሰላም ነው ባና አደረሳችሁ አው እንታይታ ማረኝ ማረኝ ምን ነው አጣንደው ሰላም ነው ተኝራሽ ምን ብራምጣ እንደተለመደው ይታል የለም ዘፈን አረ ባከ ዘፈነት እኮ አስማ እንግዲህ በድጋሚ እንኳን አደረሰሽ ለለ ትንሽ አረፈዳል ነው ካሁን በፊት ነው እንዳስፈልገን ነበር ምን እየተወደደች ቤቱ መልሰን አላቀም አይደል አሁን ምን ትንሽ አረፈዳል ስራ ነበርን እሺ ቤተሰቦቻችን በቅድሚያ ይሄ ልክ እዚህ ተገኘ ነው ፋኑስ ኢትዮጵያ የኦንላይን ትምህርት ቤት ከተማሪው ከወለተ ሃና በስጡልኝ በተባለው አደራ በተሰጠን ስጡልኝ ተብለን አደራ በተሰጠን የገና ስጦታ ነው ስጦታ ተቀባያችን መሰረት ሸቱ በታችን መሰረት ሸቱ ነች እና መሰረት ሸቱ እባክሽ ትንሽ ያ እንትን እንዴት ነው ያለብሽን ችግር እናን ትንሽ ብገልጪልን ደስ ይለናል ያው ከወለድ ከእህታችን በተጨማሪ ሌሎችም እናልባት አንቺን ማገዝ የሚፈልጉ ቤተሰቦች ካሉ ችግርሽን ተረድተው አንቺን አግኝተውሽ በሚችሉት ባቅማቸው እንዳግዙሽ ያለብሽን ችግሮችና እንዲረዱሽ የምትፈልጊያቸውን ነገሮች ትነግሪንና ስልክ ቁጥርሽንና የባንክ አካውንትሽን ትነግሪናለሽ እዚጋ እናስቀምጥላቸዋለን እነሱም በሚችሉት አንቺ ጋር ኮንታክት ፈጥረው የሚችሉትን ያግዙሻል ማለት ነውና ያለሽበትን ሁኔታና ምን ምን እንደሚያስፈልግሽ ትነግሪናለሽ እሺ ከርማ መሰግናለሁ እንኳን አደረሳችሁ ላለ እናንተ ነው እንኳን አብሮ አደረሰ እንኳን አብሮ አደረሰ እኔ ያው እንደምታውቁ ጉዳተኛ ነኝ ያው መተዳደረውም በእንዲሁ በሰው ድጋፍ ነው በማንነት በእያንዳንዱ ቤት ከተታን ይልቁ ማለት ነው እና ልጄም እንደምታውቁ ያሟል እና ሁለት አመት ምናምን ነውታል መኖሩ ተከራጭ ነው እና ልጄ የልብ ኬዝ አለበት እና ከመናም እንደሚያስፈልገው በቅርብ ተነግሮኛል ያው በሲ አጋጣሚ ሁሉ በዚህ አጋጣሚ እንደተረዱኝ ጥሪ እናስተላልፋለን ማለት ነው። የልጁ ሁኔታ ማለት ያለበት የተጠየቅሽው የህክምና ወጪ አለ ወይስ? የልጄ ሁኔታ ያው የልብ ክፍተት ነው ያለበት ያራቱ ሆኖ ነው እየተነገረኝ ነገር ግን እስከመጥ ይደፍና ነበር የተባልኩት እስከዛ አልደፈነም አሁን ግን ቀዶ ጥገና እንደሚያስፈልገው ጥቁር አንበሳ ሄዶ መታየት እንዳለበትና እዛ መታከም እንዳለበት ነው የተነገረኝ እዛ ድረስ እንኳን ልጅ ለመሄድ እንግዲህ አቀሙን የለኝም እንደምታዩ እናንተ ባከር እንደምታዩ ነው እና አመረዳኝ ሰው ያስፈልገኛል እንደምታዩ ለራሴ ምንም ፋይናንስ አቀም የለኝም ቤተሰብ ምንም የለም አጠገቤ ብቻዬን ነኝ እሱ ልጅ ማለት ነው እና እንደዚህ ነው እዚህ ራሱ መላርሶ ያው እነሱ ናቸው የሚረዱኝ ማለት ነው አንዳንድ ባጃጅ ምናምን ራሱ ከጎደኞቻቸው እያመጡ ነው ኃይለ ማርያም ራሱ እየወሰድን ከተተለ ራሱ አሁን ራሱ ማድረግለት ማለት ነው ነገር ግን አሁን ጥቁር አንበሳ ታግያለሁ እሱን የሚሄድበት እና ከተተሉ እንደገና የልብትም እናስመስግቤ ተራሚዝበት እና አቅም እንኳን አጥቼ ነው ያለሁት እስካሁን ማለት ነው እና እስካሁን ቢታይ ጥቁር አንበሳ ቢሄድ ራሱ እንደሚድን ነበረ የተናገረኝ ኃይለ ማርያም ራሱ ታስተኛው ማለት ነው እና በዚህ የተነሳ ከራሴ ችግር የተነሳ አልሄድም
ለማሳመም አልቻልኩም ማለት ነው። ኦኬ ልጁ ምን ያክል እድሜው? ልጁ 2 አመት ከ3 ወር ነው ታለው። ኪሎ ኪሎ 6 ወር ኪሎ ገመዘ። ያው ዛሬ የሚወለድ ልጅ 6 ኪሎ እንደሚመዝን ነቃል። 5 ኪሎ ወመዝ ነው የሚወለዱት። እና ምግብ አይበላም አይጠጣም። በቃ ደስተኛ አይደለም ሁሌ ያለቅሳል። እና ቁጭ እንኳን ማለት አይችልም ማለት ነው ከጉዳት አንፃር የተነሳ ፈሳሽ ሚሪንዳ ብቻ ይወስዳል። ሚሪንዳ ብቻ ነው የሚጠቀመው። ቆንጭማቂ ነገር ይቀምሳል በቃ። አዎ በዚህ ሁኔታ ላይ ያለው ማለት ነው ልጅ። ህመሙ ከጀመረው ምን ያክል ነው? ህመሙ የአራት ወር ነው የተነገረኝ የልብ ክፍተት እንዳለበት። ከዛ ነው ተጀምሮ በቃ እንዴ ነው። እሺ ከዚህ በተጨማሪ ደግሞ እንግዲህ የፋኖስ ኢትዮጵያ ቤተሰቦች አንቺን መርዳት ከፈለጉ ስልክ ቁጥሮችን እና የባንካውት ቁጥሮችን ከዚህ ስር እናስቀምጥላችኋለን። ችግርሽን ከነሱ ጋር ደግሞ ይበልጥ ተነጋገሪያለሽ። ስለዚህ ስልክ ቁጥሮችን ንገሪኝ እስኪ። እሺ ስልክ ቁጥሬ 0904026587። እሺ የባንክ አካውንትሽን ታቀበልሽ? በቃ ለላቆ ይቀመጥ ይችላል። አዎ ማለት አሁን ቀጥታ ነው ቤተሰቦች እምነት ኑሯቸው ቀጥታ ላንች ማስገባት እንዲችሉ አሁን አለ ደብተሩ? አዎ አለ ፈቅደ አለ ይውጣና ሙሉ ስምሽ። እሺ የህታችን የመሲ የባንክ ደብተር ይሄን ይመስላል። ስለዚህ ከዚህ ላይ ኮፒ ያረጋችሁ ሷን ማናገርና ለበዚህ አካውንት ገቢ ማድረግ ትችላላችሁ። በተጨማር ደግሞ ያው ስልክ ቁጥሯ እዚህ ጋር ከጎናለላችሁ ቀጥታ ደውላችሁ ችግሯን በስልክ ማናገርና መጠየቅ ትችላላችሁ። እንግዲህ አሁን ምን እናደርገው እህታችን ወለተሃና የላከችው ያደርሱልኝ ገንዘብ አለ እሱን እናስረክባለን። እሷንም ያው በጸሎትሽ አስቢኝ ብላሻለች። ምስጋና ታገኛለሽ። እግዚአብሔር ይስጥልኝ ይላለው። እግዚአብሔር ለሰላ ያረክሽልኝ ሁሉ ፈጣሪ ያሳብሽኝ ሁሉ ባለሽበት ይጠብቅሽ ይላለው። እሺ እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ እሷንም ባለችበት ፈጣሪ ያሳብችሁ ነው ይስጣችሁ። እናንተንም እግዚአብሔር ይስጣችሁ አውዳመት ይስጣችኋለን። በዛሬ አመት በሰላም ድረሱ። ያሰባችሁ ሁሉ ይሳካ። እኔን እንዳሰባችሁ እግዚአብሔር ያሰባችሁ። አሜን። ያላሰበችሁን ሲሰጣችሁ ያላሰበችሁን ሁሉ ይጠማት እግዚአብሔር። እውነት እኔ ያልጠበቅኩት ነገር ነው እና ይደረሰን እግዚአብሔር ያልጠበቀችው ሲሳይ ያድላት ባለችበት። እናንተንም ወንድሞቼ ኑሩልኝ፣ ክፉ አይንካችሁ፣ ደጉ አይለፋችሁ፣ ሰላም ይስጣችሁ እግዚአብሔር ባላችሁ መሲ ያው እንግዲህ ስልክ ቁጥርሽን በዚህ ስር እናስቀምጣለን። ባንክ አካውንትሽንም እንግዲህ በዚህ መልክ አስገብተናል። እንግዲህ የሚደውልሽ ቤተሰቦች ካሉ ስልክሽን ክፍት ታደርጊልናለሽ። ቤተሰቦች እሷንም እንድታናግሯትና ሌሎች ብዙ ችግረኞችና የእኛን እርዳታ የሚፈልጉ እህት ወንድሞቻችን አሉ። እነሱንም እንዲሁ እየዞርን እየቀረጽን ለእናንተ እናደርሳለን፣ እናገናኛለን። መልካም ፍቃድ ያላችሁ እርዳታ ታደርጋላችሁ። እናመሰግናለን።